የእግዚአብሔር ደስታ ኃይላችን ነው ይህ ሁለተኛው ክፍል ትምህርት ነው በክፍል አንድ ባለፈው ሀሙስ ባየነው ክፍል ውስጥ ደስታን በሁለት መልኮች እንደምናውቀው ተነጋግር ነበር አንደኛው ደስታ ይሄ በተፈጥሮ ህግ ውስጥ በዚህ ዓለም የምናየው ደስታ ነው ሲያገኙ መደሰት ወይም የሚፈሩትን ነገር ሳይሆንብን ሳይደርስብን ሮጠን ስናመልጠው መደሰት ያ አይነት በዚህ ዓለም ያለ ደስታ ነው እሱ ምርጫም የለንም ስናገኝ ፈገግ እንላለን ስናጣ እናዝናለን ሲሆንልን ሲሳካልን ደስተኞች ነን ደግሞ ሳይሆንልን ሳይሳካ ያልጠበቅነው ነገር ሲገጥመን ደግሞ እንዲሁ ሪያክሽን አለን የምንሰጠው ምላሽ አለን እንዲህ አይነቱ በምርጫ የምናደረገው ሳይሆን ግዴታ ነው የዚህ ምድር ኑሯችን እጣ ሆኖብን ነው ያለው ነገር ግን ሌላ ደስታ አለ በምርጫ በውሳኔ የሚደረግ ነገር ሰው ፈቅዶ ፈልጎ የሚያደረገው ሌላ ደስታ አለ ያም የእግዚአብሔር ደስታ ነው በሁኔታዎች ምንም የማይወሰን በነገሮች ላይ ያልተመሰረተ ወደ ግራ ወደ ቀኝ የማያይ ነገር ግን ወደ ላይ እግዚአብሔርን በማየት የእግዚአብሔርን ማንነት በማወቅ የሚሆን የእግዚአብሔር ደስታ ደግሞ አለ ያ የመጀመሪያው በዚህ አለም ያለው ደስታ ብዙ ጊዜ መግለጫው ጥርስ ነው በቃ ተቻለ መጠን ደስ ሲለን ከፍትና እናሳያለን እነዛን ነገሮች ግን ደግሞ ይሄ የእግዚአብሔሩ ደስታ ግን ያለው በውስጥ ነው የሚሳቀው በውስጥ ነው የሚሳቀው ያ የውስጡ ደስታ የውስጡ ፈገግታ የውስጡ ነገር ነው ፊትን የሚያበራው ግን የሚጀምረው ከውስጥ ነው የሚሆነው በውስጥ ከሚሆነው ደስታ ነው የሚሆነው ያ ደግሞ ማንም የማይወስድብን ምንም የማይሰርቀን እግዚአብሔር ለሚወዳቸው እግዚአብሔር ለሚፈልጉ የሚሰጠው ስጦታ የእግዚአብሔር ደስታ የተባለው ነው ቅድም ተደጋግሞ ሲነበብ ያያችሁት ክፍል እንባቆ ምራፍ 3 ቁጥር 17 እስከ 19 ድረስ ያለ ክፍል አለ እንደዚህ ይላል ምንም እንኳ በለስ ባታፈራ በወይን ሐረግ ፍሬ ባይገኝ የወይራ ስራ ቢጎድል እርሾችም መብልን ባይሰጡ በጎች ከበረት ቢጠፉ ላሞች በጋጣ ውስጥ ባይገኙ እኔ ግን በእግዚአብሔር ደስ ይለኛል በመዳኒቴ ማምላክ ሐሴት አደርጋለሁ ጌታ እግዚአብሔር ኃይሌ ነው እግሮቼን እንደዋላ እግሮች ያደርጋል በከፍታዎች ላይ ያስኬደኛል ይላል የሚገርም ክፍል ነው ይሄ ወይ ወይራ የዘይቱ ነገር እርሻው በጎች ላሞች እነዚህ ነገሮች በአንድ እስራኤላዊ ህይወት በግል ህይወቱ በጣም አስፈላጊ ነገሮች ናቸው ደግሞ በአምልኮ ህይወቱ ደግሞ ወደ እግዚአብሔር ቤተ መቅደስ ሄዶ የሚፈልጋቸው ነገሮች ናቸው ለእግዚአብሔር አገልግሎት ለመስጠት ደግሞ በዛን ዘመን እንደምታውቁት ኢኮኖሚያቸው በሙሉ የተመሰረተው በነዚህ ነገር ላይ ነው ወደ ዘመኑ ትራንስሌት ብናደርገው አሁን በዚህ ዘመን ያስፈልጋሉ የምንላቸው የኢኮኖሚ ነገሮች በሙሉ ወይም ሌሎች ሌሎች ነገሮች ሰው ደስተኛነትን ሀፒነስን የሚፈልግባቸው ነገሮች በሙሉ ባይኖሩ ማለት ነው እነዚህ ነገሮች ባይኖሩ እኔ ግን በእግዚአብሔር ደስ ይለኛል በመድኒት አምላክ ሐሴት አድርጋለሁ የተትረፈረፈ ደስታ ከውስጥ የሆነ ደስታ ፍንድቅድቅ የሚያደርግ ደስታ ደስታ በእግዚአብሔር አድርጋለሁ ምክንያቱም ጌታ እግዚአብሔር ኃይሌ ነው ይላል ይሄ በፍጹም ከሚሆነው ነገር ጋር ያልተያያዘ ከዚያው ከእግዚአብሔር ከምንጩ ጋር የተያያዘ ያ አይነት ደስታ ማለት ነው ይህን ደስታ ደግሞ በሶስት ነገሮች አቅጣጫ ነበር ባለፈው ያየ ነው አንደኛ እግዚአብሔር ራሱ ደስተኛ እንደሆነ ያየንበት ነው መዝሙር 16ን ቁጥር 11ን ጠቅሰን ከፊት ጋር ደስታን አጠገብከኝ በቀኝህም የዘላለም ፍስሐ አለ የሚለውን ክፍል ወስደን ነው ያየነው ዛሬ በሰፊ የምንመለከተው ክፍል ይሆናል ሁለተኛው ደግሞ ደስታውን እግዚአብሔር ደስታውን ለሰው ልጆች እንዳካፈለ ተነጋግረናል ትዚላቸኋ ሉቃስ ምራፍ ሁለት ላይ ኮ መላእክቱ መጥተው ያበሰሩት ብስራት ምንድ የሚለው የምስራች ብለው ነው የጀመሩት የምስራች ደስ ይበላችሁ ዛሬ ንጉስ የሚሆን መድኃኒት የሚሆን ለዓለም ሁሉ የሚሆን ተወልዶላቸዋል ብለው ነው ያበሰሩት ብስራት ነው እግዚአብሔር ደስታውን አካፍሏል ለሰው ያካፍላልም ሶስተኛው የእግዚአብሔር ደስታ ኃይላችን ነው የሚለውን ከነሚያ ምዕራፍ ስምንት ነው ያየ ነው እነዚህ ነገሮች ሁሉ በፍጥነት ስለሆነ ያየናቸው ከዚህ በኋላ በሚቀጥሉት ውህዶች ግን እየዘረዘርን የእግዚአብሔርን በረከት አብረን እንካፈላለን ጮክ ብላችሁ እግዚአብሔር ደስተኛ አምላክ ነው በሉ አይሰማም ከዚህ በላይ ማለት ትችላላችሁ እግዚአብሔር ደስተኛ አምላክ ነው እግዚአብሔር አምላክ የተመሰገነ እግዚአብሔር ደስተኛ አምላክ ነው ይሄ በጣም ፍንድቅድቅ ሊያረጋግንም የሚገባ ደስ ሊያሰኘን የሚገባ ነገር ነው ስናስበው ሊመጣልን የሚገባው ስዕል ስናስበው ሊመጣልን የሚገባው መልክ የደስተኛ አምላክ መልክ ነው ራሱ እግዚአብሔር ደስተኛ ነው አገልጋዮቹ እንደው ምን ይሻለኛል እያሉ ሳይሆን በደስታ እንዲያገለግሉት ይፈልጋል የሚያመልኩትም ደግሞ ህዝቡ ሁሉ በደስታ እንዲያመልኩት እግዚአብሔር ይፈልጋል እግዚአብሔር ደስተኛ ነው የሚቀርቡት በደስታ እንዲቀርቡት ይፈልጋል እግዚአብሔር ደስተኛ ነው የሚያመልክም የሚያገለግለው ህዝብ ሁሉ ስሙን የሚጠራው ህዝቡ ሁሉ በደስታ እንዲሆን እግዚአብሔር ይፈልጋል ይህ በጣም በቃ የዛሬ ትልቁ የመልእክቴ ጭብጥ ያለው እዚህ ጋር ይሄን ለማስገባት ነው ሌሎች ሀሳቦችን በሙሉ ማመጣው እግዚአብሔር ደስተኛ አምላክ ነው ማቴዎስ ወንጌል ምዕራፍ 25 ላይ አንድ ጌታችን ኢየሱስ ክርስቶስ የሰጠውን ምሳሌ ላስታውሳችሁ በዚያ አምስት ሁለትና አንድ መክሊት የተሰጣቸው ምናን የተሰጣቸው ባሪያዎችን ምሳሌ ታስታውሳላችሁ ጌታቸው ወደ ሩቅ ስፍራ ሲሄድ እኒህንን ነገር እንዲያተርፉበት እንዲነግዱበት እንዲሰሩበት ሰጥቷቸው ሄደ እሱ እስኪመለስ እነሱ መስራት ነበረባቸው ከሩቅ ዘመን በኋላ መቶ ተቆጣጠራቸው ይላል የመጀመሪያውን ጠራው ምን አረክበታል አምስት ሰታይ ነበር ይኸው አምስቱን አትርፍ ይኸው ብሎ ዋናውን ከነ ትርፉ አስረከበ ሁለት የተሰጠውም እንደዚሁ ተጠርቶ ሲጠየቅ ሁለት ሰታ የነበረ ዋናው ይኸው ትርፉም ይኸው ብሎ አስረከበ እነዚህን ሁለቱን ጌታቸው ምንድን ያላቸው መልካም አንተ በጎ ታማኝ ባሪያ በጥቂቱ ታምናሃል በብዙ ሾመሃለሁ ቀጥሎስ ወደ ጌታ ደስታ ግባ ባለ አንዱ ደግሞ መጣ አንተ ይለዋል ጌታ ሆይ ካልዘራህበት የምታጭድ ካልበተንክበት የምትሰበስብ ጨካኝ ሰው መሆንህን አውቃለሁ ፈራው ሄጄን መክሊትህን በምድር ቀበርኩት እነሆ ዋና ዋችትልህ ብሎ አንድ መክሊት ሰጠው ጌታውም ተቆጣው ያለውን ወስዶ ላለው ጨመረና ሰጠው እርሱን ግን የማይጠቅመውን ባሪያ በውጭ ወዳለው ጨለማ አውጡት በዚያ ልቅሶና ጥርስ ማፋጨት ይሆናል አላቸው ሁለት ነገሮችን ማስተዋል እንችላለን ከዚህ ምሳሌ አንደኛ ነገር ጌታ እያለ ያለው ምንድነው እግዚአብሔርን በደስታ አገልግሉት ምክንያቱም ጌታ ደስተኛ አምላክ መጨረሻ ላመለኩት በእውነት ላገለገሉት በትጋት ለነዚህ የሚሰጣቸው ወደ ጌታ ደስታ ግባ ብሎ ሪዋርዳቸው እንኳ ደስታ ነው መጨረሻ ላይ በምድር ላይ በፈተና ጸንተን የቆምነው በመከራ ጸንተን መቆመን ይህን የምድር ውጫችንን ታግለን ተጋድለን ጨርሰን ስንደርስ እግዚአብሔር ያዘጋጀልን ሪዋርድ ወደ እግዚአብሔር ደስታ ግባ ነው ምክንያቱም እግዚአብሔር ደስተኛ አምላክ ነው በመጨረሻ የሚጠብቀን ደስታ ነው እና ጌታንን አለ መንግስቱ የደስታ መንግስት ነው ጌታው ራሱ ደስተኛ ነው አንተ ወደ ጌታ ደስታ ግባ ብሎ አስገባው ብድ ራሳቸውን ልብ በሉ ይለያል። በጣም ነው የሚለያየው የሚለያየው በጣም የሚገርም ነገር ነው ይሄኛውን ወደ ጌታ ደስታ ግባ ሲለው ያኛውን ግን ጥርስ ማፋጨት ወደ አለበት ቦታ ወደ ጨለማ ቦታ መከራ ወዳለበት ቦታ ጣሉት የማይጠቅም ነው እግዚአብሔር የምንጠቅም ሰዎች ያርግ በደስታ ጌታችንን መናመልክ በደስታ የምናገለግል። ምክንያቱም እሱ ደስተኛ አምላክ ነው በጣም ደስተኛ አምላክ ነው መንግስቱ የደስታ መንግስት ነው የእግዚአብሔርን ደስታ የምናቀው የእግዚአብሔርን ደስታ የምናቀው እና የምንለማመደው ማወቅ አንድ ነገር ነው ኤክስፒሪንስ ማድረግ መለማመድ የምንችለው በእግዚአብሔር ባህሪ ነው በእግዚአብሔር ነው ዮሐንስ ወንጌል ምራፍ አንድ ቁጥር አንድ እስከ አራት ድረስ ስለዚህ ነገር ትንሽ ይናገራል ስለ እግዚአብሔር ባህሪ እንደዚህ ይላል ይሄ ህይወት ተገለጠ ብሎ የሚለው ክፍል ማለት ነው ህይወትም ተገለጠ አይተንማል እንመሰክርማለን ከአብ ዘንድ የነበረውን ለእኛም የተገለጠውን የዘላለምን ህይወት እናወራላችኋለን እናንተ ደግሞ ከእኛ ጋር ህብረት እንዲኖራችሁ ያየነውንና የሰመናውን ለእናንተ ደግሞ እናወራላችኋለን ህብረታችን ከማን ከማን ጋር ነው ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው እኛ እኛ ያየነውን ነገር የዳሰስነውን ነገር እውነተኛ ምስክር ያየ የዳሰሰ እንደሚመሰክር እኛ እንመሰክርላቸዋለን የምንመሰክረው ህብረት እንዲኖራችሁ ነው ከእኛም ጋር እኛም እናንተም ሆነን ከአብ ጋር ህብረት እንድናደርግ ከልጁ ከኢየሱስ ክርስቶስ ጋር ህብረት እንድናደርግ ነው እንደዚህ ሲሆን ደስታችሁ ሙሉ ይሆናል ፍጹም ይሆናል ኦፍ ጆ ይኖራችኋል ወደዚህ ህብረት ስትገቡ በቃም ግድ ነው ሰው ከእግዚአብሔር ጋር ህብረት ሲኖረው ደስታ ማድረግ ይጀምራል ፌሽታ በውስጡ ይሰማዋል ምንም ሳይኖረው እንዳለው መንቀባረር ይጀምራል ምክንያቱም ህብረቱ ነው አሶሴሽኑ ከእግዚአብሔር ጋር ያለው ግንኙነቱ አንድነቱ በክርስቶስ ከእግዚአብሔር ጋር ያለው ህብረቱ ወደ ሌላ አስታተስ ስለሚቀይረው በንት ማለት ይጀምራል ምን እን ዝም አላችሁ እንዴ ምን ለም እንዴ ገናኮ ገናኮ ብሩ ሳይመጣ ሲተዝን ሽፑን ሲያገኝ ሰው እንዴ ነው አዎ አሁን አሁን በደም ሰማችሁ እንደሱ ማለት ነው እና ለክ በጌታ ስትሆኑ በክርስቶስ ከእግዚአብሔር ጋር ስትገናኙማ እንዴት ሕይወቱን ሲያካፍላችሁ መንፈሱን ሲያካፍላችሁ በማንበብ በቅዱሱ መንፈስ ስትታተሙ ያን ጊዜ ከእግዚአብሔር ህብረት የተነሳ ከእግዚአብሔር ጋር ካለው ህብረት የተነሳ ደስታ ትወርሳላችሁ ቆይ ትንሽ ገለጥ እናድርገው አሁን ሰው በጌታ ካለ ዮሐንስ መልእክት አንደ ዮሐንስ መልእክት እንደሚናገረው ማንም በጌታ ካለ ሰውን መውደድ አለበት ይላል ለምን በቃ ከእግዚአብሔር ጋር ህብረት ካለ ሰውን መውደድ አለብህ ምክንያቱም እግዚአብሔር ፍቅር ነው ደሞ ይላል ዮሐንስ ደሞ አንደኛ ዮሐንስ መልእክት ላይ ሰው ህብረት ካለው ከእግዚአብሔር ጋር በጨለማ መመላለስ አይችልም ለምን እግዚአብሔር ብርሃን ነው ብሎ ይናገራል የእግዚአብሔርን ደስታ የምናቀው በእግዚአብሔር ባህሪ ውስጥ ነው ያለው የምንለማመደው በእግዚአብሔር ባህሪ ውስጥ ስላለ ነው በህብረት ከእግዚአብሔር ጋር ካለን ደስተኛው አምላክ በእኛ ህይወት ውስጥ ደስተኛ ተከታዮቹ ደስተኛ ልጆቹ ደስተኛ አገልጋዮቹ ያደርገናል ያለሱ ሮጠን ያለሱ ጨርሰን ቢሆን ኖሮ በቁጭት እናልቅ አሁን ግን ጌታ ጣልቃ ገባና በልጁ በኢየሱስ ክርስቶስ ከእሱ ጋር ካገናኘኝ እንግዲያው ከዚህ በኋላ መንገዴ እንግዲያው ከዚህ በኋላ አጨራረሴ ወገኖች ሆይ በእግዚአብሔር ደስታ ሙሉ ነው በእግዚአብሔር ደስታ ሙሉ ነው ወገኖች እጣ በእግዚአብሔር ደስታ ሮጠን በእግዚአብሔር ደስታ ሮጠን በእግዚአብሔር ደስታ መጨረስ ነው የእግዚአብሔር ስም የተባረከ ምክንያቱም የተያያዝነው ነው ከደስተኛ አምላክ ጋር እግዚአብሔር ዱስ ነው ደስተኛም ነው ሰይጣን ሔዋን ጋር ሄዶ ይላል ሁለተኛ ቆሮንቶስ ምራፍ 11 ያበላሸባት ነገር ምንድን ነው እንደዛኛው ባሪያ ያ ባሪያ ፈራው አንተ ጨካኝ ሰሆነ ፊትም እንደ ሳይውም ይከብደኛል እየቀበርኩት ብሎ እንዳለው ሔዋን ጋር ሄዶ ሰይጣን ያደረገው ክፉ ነገር ሀሳቧን አበላሸው አረ እግዚአብሔር እንደዚህ አይደለም ያለው ብሎ ያላለውን ነገር በሀሳቡ አስገብቶ ስለ እግዚአብሔር ያላትን ነገር አበላሸባት ጳውሎስ ሁለተኛ ቆሮንቶስ ምራፍ 11 ላይ እንደዚህ እንዳደረገባት ይናገራል ወገኖቼ በተበላሸ አእምሮ ከመከተል እግዚአብሔር ይጠብቃል በትክክል ጌታን በባህሪ እንድናቀው በትክክል ጌታ የእሱን አትሪቢዩቶች እግዚአብሔር ፍቅር ነው እግዚአብሔር ብርሃን ነው እግዚአብሔር ቅዱስ ነው እንደምንል እግዚአብሔር ውስጥ እሱ ራሱ ውስጥ ደስተኛ ደስታ እንዳለ እውነተኛ ደስታ እግዚአብሔር እንደሆነ የእውነተኛ ደስታ ምንጭ አምላካችን አባታችን መድኃኒታችን እግዚአብሔር እንደሆነ እንድናውቅ እግዚአብሔር አይኖቻችን ይክፈትል እግዚአብሔር በጣም በጣም ደስተኛ አምላክ ነው ከሱ ጋር ህብረት አድርገን ስንኖር ወገኖች ወይ በሐዘን እንድንኖር እግዚአብሔር አይፈልግም በደስታ እንድንሮጥ በደስታ እንድንኖር በደስታ እንድናገለግለው በደስታ እንድንጨርስ እግዚአብሔር ይፈልጋል በምድር ነገስታት ኮርት የሚያገለግሉ በአደባባያቸው የሚቆሙ ለእነሱ ጠጅ የሚያሳልፉላቸው ፊታቸው ጭፍግግ ያለ እንደሆን ነው ዛሬ ፊትህ አላማረበትም አለው እኮ ሲጠይቆ ነሚያ ምን ነው በንጉሥ ቤት ሆነ አምኖንን ጠየቀው እ ጓደኛው የንጉሥ ልጅ ነ ምን እንደዚህ ፊትህ አለው ከዛ በላ ክፉ ምክር እንደመከረት ታስታውሳለች በቃ ነገስታት ግቢ ውስጥ ደስታ ነው መሆን ያለበት ሁሌ ፎቶግራፍ እንደሚነሳ ሰው ብሎ ሰው ነገስታት ግቢ ውስጥ እንደሱ ነው ሁሉ ጊዜ ነው በቃ ትንሽ እየቀረብክ እየቀረብክ ወደ ንጉስ የምትጠጋ ከሆነ ሁ እንፈገግ እንዳልከ ነው መሆን ያለበት እንግዲህ ሁ አምላካችን እግዚአብሔር ፊት እንዴት እንዴት ለእግዚአብሔር ልትዘምር ቆመ ለእግዚአብሔር ልትጸልይ ቆመ በእግዚአብሔር ቃል ፊት ተገኝተ በእግዚአብሔር ማዕድ ዙሪያ ተገኝተ እንዴት በእግዚአብሔር ፊት በሐዘን ልብ ይኮናል እግዚአብሔር ደስተኛ አምላክ ነው የሚያመልኩት በደስታ እንዲያመልኩት ይፈልጋል የሚያገለግሉት በደስታ እንዲያገለግሉት ይፈልጋሉ ይፈልጋል ከእግዚአብሔር ጋር ያለን ኅብረት በደስታ ምንሮ ነው ኑሮ ነው የእግዚአብሔር ስንብሩክ ስለምን ታዝናለ ኃጢአትህን እግዚአብሔር ይቅር ብሎ በደልህን ጌታ ደምስሶል እስራትህን ቆርጦል ስንህ በሕይወት መዝገብ ተጽፎል ከልጁ ጋር እንድትወርስ እግዚአብሔር አስገብቶ እግዚአብሔር የኔ ብሎ ከጠራ በኋላ እንዴት ታዝናለ የእግዚአብሔር ስም ብሩክ ይሆን እግዚአብሔር ደስተኛ አምላክ ነው ከእሱ ጋር በደስታ እንድኖር እግዚአብሔር ይፈልጋል ሰዎች በምድር ላይ ሲኖሩ በጣም የሚከብዳቸው ነገር ምንድን ነው ለሀብታም ሰው ስጦታ መስጠት ሰውዮ ፍንድቅድቅ ብሎ ወይ ይህንን ብሎ ያላገኘውን እንዳገኘ ሊያገኘው የማይችለው ነገር እንደሚያገኝ ሰው ደስ ሊያሰኙት ሀብታምን ሰው ደስ ማሰኘት ከባድ እና ይከብዳቸዋል እና ምንም ያክል ነገር ስጦታ ይዘው መጥታው በአንቺ ነው የሚጠሩት ያን ስጦታ እነሱ እኮ ክሬዲት ካርድ ጭረው ሂሳብ አስበው ወረቀት ላይ ምለው ምን ብለው ተነጋግረው አበሳት አይቶበት የተገዛው ስጦጣ ሀብታሙ ሰውዬ ቤት ሲኬድ ግን እንዲያው እቺ ያው አንቺ አንቺ እያሉ ነው የሚሰጡት ያንን ያንን ነገር አበሳ ያዩበትም ነገር ሰው ማስደሰት ከባድ ነው ባለጠጋ ማስደሰት በጣም ከባድ ነው እንግዲህ ያውማ እግዚአብሔር እንዴት ደስ ይለዋል በምድ ነው እግዚአብሔር የምታስደስተው ይህ ከባድ ቆ ጥያቄ ነው ይሄ ከባድ ጥያቄ ነው እግዚአብሔርም በምንድን ነው የምታስደስቱት ምን የለው ምና ምን ተሰጣዋል ምን ጎሎት ምን ይጨመርለታል? እግዚአብሔርን ደስ ለማስኘት እንዴት ይቻላል ወገኖች እንዴት ይቻላል ፊት ፀሐይና ጨረቃ ንጹሃን አይደሉም መላእክቶቹ ስንፍና የሚከሳቸው ቅዱስ አምላክ ነው እንዴት እግዚአብሔርን ደስ ማስኘት ይቻላል ግን መጽሐፍ ቅዱስ በጣም ግልጽ ነው እግዚአብሔር ደስተኛ ነው ደስ የሚለው በምን በምን እንደሆነ ደግሞ ይናገራል ቶሎ ቶሎ ብዬ ይሄዳለሁ እግዚአብሔር በስራው በስራው ደስ ይለዋል በሚሰራው ስራ በእግዚአብሔር ደስ ይለዋል መዝሙር 4 ቁጥር ሰላሳ እስከ 31 ታገኛላችሁ መንፈስህን ትልክ አለ ይፈጠራሉ የምድርን ፊት ታድሳለህ የእግዚአብሔር ክብር ለዘላለም ይሁን እግዚአብሔር በስራው ደስ ይሏል ዘፍጥረት አንድ ላይ ፈጥሮ መልካም ነው አንደኛ ቀን መልካም ነው ሁለተኛ ቀን መልካም ነው አንድ ቁጥር 31 ላይ እግዚአብሔርም መልካም እንደሆነ አየ ብሎ ይናገራል ሳቲስፋይድ ውብ የሆነ ነገር አይተው ረፍቱ ገባ እግዚአብሔር በስራው ደስ ይለዋል በእጆቹ ስራ እግዚብሔር ደስ ይለዋል ኤርሚያስ ምራፍ 9 ቁጥር 24 ላይ ነገር ግን የሚመካ ሰው ምህረትንና ፍርድን ጽድቅን በምድር ላይ የማደርግ እኔ እግዚአብሔርን መሆኔን በማወቁና በማስተዋሉ በዚህ ይመካ ደስ የሚያሰኙኝ እነዚህ ናቸውና ይላል እግዚአብሔር ል አሁን ይህን ጥቅስ ፈታ እናርገው የሚመካ ሰው ለመመካት መመካት እኔ ምረትን ፍርድን ጽድቅ የማደርግ መሆኔን እኔን በማወቁ ይመካ ስለ መመካት ከሆነ ይሄ እንደዚህ አይነት ሰው የሚመካ ሰው እኔ ምህረት የማደርግ ፍርድንም የማደርግ እኔ መሆኔን ጽድቅንም ማድረግ እኔ መሆኔን በማወቁ በዚህ ይመካ ስለ ደስታ ግን ስለ ደስተኛነት ግን ቃሉ ምን ይላል ጥቅሱ ምን ይላል እኔ ደስ የሚለኝ ይልና በማን ነው ደስ የሚል ወይስ በምንድን ደስ የሚለኝ በሰውዬው አይደለም የሚለው በዚህ በሚመካው ሰው አይደለም የሚለው በምን ደስ እንደሚለው እግዚአብሔር ይናገራል እግዚአብሔር ደስ የሚለኝ ምህረት ጽድቅ ፍርድ እነዚህ ደስ ያሰኙኛል ብሎ ይናገራል እግዚአብሔር ደስተኛ ነው በባህሪው በራሱ በባህሪው በጣም ደስተኛ ነው ምህረት የሚያደርግ እግዚአብሔር ነው ጽድቅ የሚያደርግ እግዚአብሔር ደስተኛ ነው ፍርድን ፍትህን ትክክል አድርጎ የሚሰራ እግዚአብሔር ደስተኛ ነው ይሄን በማድረጉ ደስ ይለዋል ይሄን በማድረጉ ደስ ይለዋል ኦ ወገኖች ሆይ በዚህ እኛ የተካተትነን እኮ የምድር ደስ ይበላችሁ እናንተ የተገፋችሁ ደስ ይበላችሁ ምህረት ማድረግ የሚችል ጌታ ደስተኛውን አምላክ በሰማይ አለ ጽድቅ የሚያደርግ ጌታ በሰማይ አለ ፍርድን በትክክል የሚጠብቅ አምላክ በሰማይ ዙፋን ላይ በደስታ አለ ደስ ይበላችሁ እግዚአብሔር በህዝቡ ደስ ይለዋል በህዝቡ ደስ ይለዋል እግዚአብሔር በህዝቡ ደስ ይለዋል ዘዳግም ምዕራፍ 30 ቁጥር 9 እስከ 10 ደስ ሙሴ ትምህርቱን ህጉን በሚደግምበት ክፍል የአምላክህንም የእግዚአብሔርን ቃል ብትሰማ በዚህም ህግ መጽሐፍ የተጻፉትን ትዛዙን ስርዓቱን ብትጠብቅ በፍጹም ልብህ በፍጹምም ነፍስህ ወደ አምላክ ወደ እግዚአብሔር ብትመለስ አሁን ሰውዩ የሚያደረገውን ነው እስካሁን የተናገረው በፍጹም ልብህ በፍጹም ነፍስህ ወደ አምላክ ወደ እግዚአብሔር ብትመለስ እግዚአብሔር በአባቶች ደስ እንዳለው በመልካሙ ነገር ሁሉ እንደገና በአንተ ደስ ይለዋልና አምላክ እግዚአብሔር በእጅ ስራ ሁሉ በሆድህም ፍሬ በከብትህም ፍሬ በእርሻህም ፍሬ ይባርካል ውጤቱ ይሄ ነው የሚለው እግዚአብሔር ደስተኛ ነው የሚደሰትበት አንዱ ነገር በህዝቡ ደስ ይለዋል በቃ በህዝቡ በጣም ደስ ይለዋል እግዚአብሔር ደስ ማሰኘት ይቻላል በህዝቡ ሲደሰት ደግሞ ያድናል ሲደሰት ኃይሉን ይገልጣል እግዚአብሔር ደስ ይለዋል በህዝቡ በአባቶች ደስ እንዳለው በአንተ ደስ ይለዋል ብሎ ይላል እግዚአብሔር ይመስለኝ እንዴ ሰይጣን እኮ የሰዎችን ሀሳብ ያበላሽና ሰው ገና ከንቅፉ ተነስቶ ቀና ከማለቱ ቀኑን ከማሰቡ ወደ ላይ እንዳያይ የተቆጣ ያኮረፈ ብሎ ሊመታው ያለውን አምላክ ነው ሊያሳየው የሚፈልገው አይደለም ወገኖቹ በተከፈተ አይን ይውት በሰማይ ዙፋን አለ በዙፋኑ ላይ እግዚአብሔር ተቀምጧል ደስተኛ ነው ልጁ ኢየሱስ ክርስቶስ በዚያ ያለ ለሚያምኑት ሁሉ ህይወትን ይሰጥ ዘንድ ያማልድላቸው ዘንድ ስለ እነሱ ምረትና በጎነት እንዲሆን የተቀመጣለ ሰማይ ቤት በደስታ ናቸው በምረት ናቸው ልክ ፍጥረትን ፈጥሮ ተፈጸመ ተጠናቀቀ ብሎ እንዳለ በመስቀል ላይ እግዚአብሔር የተጨረሰ ነገር ጨርሶ አሁን በደስታ ነው ያለው በደስታ ነው ያለው ከእንቅልፍ ስትነቃ ደስ ያለው አምላክ እግዚአብሔርን አስብ እግዚአብሔር ባንተ ደስ ይለዋል እግዚአብሔር ባንቺ ደስ ይለዋል የእግዚአብሔር ስንብሩክ ይሁን እየደለ ያልኳችሁ አይደለም እግዚአብሔር በክርስቶስ ሆነው የእርሱ በሆኑት ደስ ይለዋል መዝሙር መቶ 149 ቁጥር አራት ላይ እግዚአብሔር በህዝቡ ተደስቷልና ይላል ከዚህ በላይ ግልጽ ቃል ከየት ይመጣል ያው መዝሙር 149 ቁጥር አራት ላይ እግዚአብሔር በህዝቡ ተደስቷልና የዋሃነንም በማዳን ከፍ ከፍ ያደርጋልና ብሎ ይጨይልና ገር በቃ እግዚአብሔር በህዝቡ ደስ ይለዋል እግዚአብሔር በህዝቡ ደስ ይለዋል ደስ ይለዋል ሶፎኒያስ ምራፍ 3 ቁጥር 17 እናንተ አታውጡት እኔ አነባዋለሁ ያ አምላክሽ እግዚአብሔር በመካከለሽ ታዳጊ ኃያል ነው ካለ በኋላ በደስታ ባንቺ ደስ ይለዋል ለእስራኤል ነው የሚላት በፍቅሩም ያርፋል ለእስራኤል ነው የሚነግራት በእልልታም ባንቺ ደስ ይለዋል እንዴ እኛ ብቻ አይደለንም እልል ምንል ማለት ነው እላይ ቤት እልል ይባላል ማለት ነው እግዚአብሔር ህዝቡን አይቶ ልጆቹን አይቶ ከሰማይ ቤት እልልታ አለ ደስታ አለ ለዚህ ነው የጠፋ ሰው ወደ እግዚአብሔር መንግስት ሲገባ እንዴ ሚሉት ሰማይ ቤት ህዝቡን አስቦ ደስታ አለ እግዚአብሔር በስራው ደስ ይለዋል እግዚአብሔር በህዝቡ ደስ ይለዋል ይህን ሶስተኛ ተናግረን ወደሚቀጥለው ሀሳብ እንሄዳለን እግዚአብሔር በልጁ ደስ ይለዋል እግዚአብሔር በልጁ ደስ ይለዋል አብ በልጁ ደስ ይለዋል የምታውቁት ጥቅስ ነው ማቴዎስ ምራፍ 3 ጥር 17 ላይ ኢየሱስም ከተጠመቀ በኋላ ወዲያው ከውኃ ወጣ እነሆም ሰማያት ተከፈቱ የእግዚአብሔር መንፈስ እንደ ርግብ ሲወርድ በእርሱ ላይም ሲመጣ አየ እነሆም ድምፅ ከሰማያት መጥቶ ይሄን ብላችሁ በሉት በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ ሰማይ ተከፈተ ሰው ሁሉ የሚሰማው ድምፅ መጣ የሚያስገመግም ድምፅ ሰው ሊረዳው እንደሚችል ሊገባቸው እንደሚችል ከሰማይ ምስክርነት መጣ ከዚህ በኋላ ማና አንተ ብሎ እንዳይጠይቁ ማን እንደሆነ የሚመሰክር ምስክር ከዚህ በኋላ ስራ ምንድን ነው ብሎ የሚጠይቅ እንዳይኖር አብ ደስ እንደተሰኘበት የሚናገር ድምጽ መጣ ድምጹ ምንድን የሚለው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው ይህንኑ ድምፅ ማቴዎስ ወንጌል ምዕራፍ 17 ላይ ታገኙታላችሁ የመገለጥ ተራራ የሚባለው ቦታ ላይ ጥቂት 3 ደቀ መዛሙርቶችን ወስዶ ላይ ተለወጠባቸው ይላል ነጭ ጮነ ልብሷን ጸባረቀባቸው ደመና ከበባቸው ከዛ መገለጥ ተራራ ላይ በደመና ተሸፍነው ሳሉ ድምፅ ሰሙ ድምጹ የሚለው እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው እነሆም ከደመናው በርሱ ደስ የሚለኝ የምወደው ልጄ ይህ ነው እርሱን ስሙት የሚል ድምጽ መጣ እርሱን ስሙት የሚል ድምጽ መጣ በርሱ ደስ የሚለኝ የምወደው ልጄ ይህ ነው ሁለት ነገሮች ነው ከሰማይ መጣው ድምፅ ያለው ሁለት ነገር የምወደው ልጄ በርሱ ደስ የሚለኝ ልጄ ለምንድነው ደስ የሚለው እግዚአብሔር በልጁ ደስ የሚለው ዮሐንስ ወንጌል ምራፍ ቁጥር ቁጥ ዘጠኝ ላይ እኔ ደስ የሚያሰኘውን ዘወትር ስለማደርግ ይላል ሁ ጊዜ ጌታ ኢየሱስ የአባቱን ፈቃድ ማድረግ አባቱ ደስ የሚለውን ነገር ፈልጎ ማድረግ ስለሆነ ዘወትር ደስ የሚለውን ነገር ስለማደርግ ይል ዮሐን ወንጌል ምራፍ ቁጥ አባቴ አይተወኝም ብቻ ይአደለው የመስቀል ሞት እንኳን ቢሆን በመስቀል ላይ መሰቃየት እንኳን ቢሆን አባት ሆይ ብቻል እቺ ጽዋት ለፊል ና ግን አንተ እንደወደድ አንተ እንደወደድሆን ብሎ ራሱን እስኪሰጥ ድረስ ደስ የሚያሰኘውን የሚያደርግ ስለሆነ እግዚአብሔር በእርሱ ደስ የሚለኝ የሚወደው ል እዚአብሔር በልጁ ደስተኛ ልጁ በሚናገረው ደስተኛ ልጁ በሚያደርገው ደስተኛ ነው እግዚአብሔር ደስተኛ ነው በልጁ በጣም በጣም ደስተኛ ነው አብ በወልድ ደስተኛ ነው ጌታ ኢየሱስ ራሱ ደስተኛ ነው ወይ ነው ጥያቄው ምክንያቱም ኢሳያስ 53 ላይ እንደምታስታውሱት የተናቀ የተጠላ ሰው የህማም የደዌ ሰው ብሎ ነው ነብዩ የሚናገረው ስለ ኢየሱስ እሱም ራሱ እንኳ ጌታ ኢየሱስ ማቴዎስ 26 ቁጥር 38 ላይ ነፍሴ እስከ ሞት ተጨነቀች ብሎ ያለ ሰው ነው የህማም ሰው የደዌ ሰው እንደዚህ ነው የሚለው ግን ራሱ ደስተኛ ነው ወይ ጌታ ፈገግ ብሎ ያውቃል ወ ደስተኛ ወይ ጌታ እየሱ ሥጋ ለብሶ በነበረበት በዚህ ወራት ደስተኛ ነበር ወይ አሁን ነው መልሱ መጽሐፍ ቅዱስ የሚሰጣል ዕብራውያን ምዕራፍ አንድ ቁጥር 7ባት እስከ ዘጠኝ እንደዚህ ይላል ሲያወዳድረው ስለ መላእክትም መላእክቱን መናፍስት አገልጋዮቹን የሳት ነበልባል የሚያደርግ ይላል ስለ ልጁ ግን አምላክ ወይ ዙፋን እስከ ዘላለም ድረስ ይኖራል የመንግስት በትር የቅንነት በትር ነው ጽድቅን ወደድህ አመፃንም ጠላ ስለዚህ እግዚአብሔር አምላክ ከጓደኞች ይልቅ በደስታ ዘይት ቀባህ ይላል በጣም ስለወደደው ስለወደደው የምወደው ደስ የምሰኝበት ያለውን ልጁን መላእክቱን አገልግሎት ነው የሰጣቸው መላእክቱ ሰርቪስ ነው የሰጣቸው እናንተ ሰርቪስ ተሳላቸው አላቸው ግን ልጁን ግን የሚወደውን ልጅ የተሰኘበትን ልጅ ግን ቅባት ቀባው ቅባቱን ምን ቅባት ነው የደስታ ቅባት ቀባው ከማንም ይልቅ የሚበልጥ ቅባት ከሁሉ እጅግ የላቀ ቅባት በላው ላይ አፈሰሰበት ሀሴት እንዲያደርግ ሀሴት እንዲያደርግ ደስ እያለው እንዲመላለስ እግዚአብሔር የደስታን ቅባት አፈሰሰበት ያለ ልክ የሆነ ቅባት በላው ላይ አፈሰሰበት ስለዚህ ጌታ ኢየሱስ ወደ መስቀል እየሄደ ዮሐንስ ወንጌል ምዕራፍ 15 16 17 ዮሐንስ ወንጌል ምዕራፍ 15 16 ወደ መስቀል የሚሄድበት የመጨረሻው ዲስኮርስ የመጨረሻው ትምህርቱ ነው የሚያቀርበው ለደቀ መዛሙርቱ እዛ ላይ ነው ደጋግሞ ደጋግሞ ደስታዬ ደስታዬ እያለ መናገር ጀመረ ደስታዬ ከእናንተ ዘንድ እንዲሆን ደስታ ፍጹም እንዲሆን ይላቸዋል ምዕራፍ 15 ላይ ምዕራፍ 16 ላይ አሁን እናንተ አዝናችኋል ነገር ግን እንደገናችኋለሁ ደስተኞች ትሆናላችሁ ይላቸዋል ዮሐንስ 17 ላይ አባቶ ይልና ወደ አንተ ነው የመጣለሁ በእነሱ ዘንድ ደስታዬ ሙሉ እንዲሆን ይህን እናገራለሁ ብሎ ይናገራል ወደ መስቀሉ ሲሄድ ደስታዬ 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 ማለት ጀመረ ለምን ያ መስቀል ሽልማት እንዳለበት ያቀበለ ከፊቱ ያለውን ደስታ ትኩር ብሎ እያየ የመስቀሉን ሞት ተቀበለው እሱ በጣም የሚገርም ፓራዶክስ ነው ሀዘንተኛ ሰው ነው እውነት ነው ግን ደግሞ የሚገርም የደስታ ቅባት የተቀባ በአባቱ ደስ የተሰኘ የመስቀል ሞት እንኳ በፈቃደኝነት እንዲሄድ ደስታ ኃይል የሆነው ኢየሱስ ክርስቶስ የእግዚአብሔር ልጅ ስሙ የተባረክ አንድ ጊዜ ደቀ መዛሙርቱን ሂዱ ፈውሱ ብሎ ለመፈወስ አጋንንትን ለማውጣት ስልጣን ሰጥቶ ወደ ከተማዎቹ ላካቸው ሉቃስ ሄደው ሲመጡ በጣም ደስ አላቸው በጣም ደስ አላቸው ጌታ ሆይ ብለው ሪፖርቱን ሲያቀርቡ አጋንንት እንኳ በስም ተገዙልን ውልቅ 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 ነው ያሉት ጌታ በዚህ ደስ አይበላችሁ ይልቁንም ስማችሁ በህይወት ስለተጻፈ በህይወት መዝገብ ስማችሁ ስለተጻፈ በዚህ ደስ ይበላችሁ ካለ በኋላ ጸለ አሁን ከጌታ ጸሎት ነው የማነብላችሁ እንደዚህ ያለ ሱስ ይጸል በዚያን ሰዓት ኢየሱስ በመንፈስ ቅዱስ ሀሴት አደረገና ሳል ውስጡ ልል ነው ያለው በዚያን ሰዓት ኢየሱስ በመንፈስ ቅዱስ ሀሴት አደረገና የሰማይና የምድር ጌታ አባት ሆይ ይህን ከጥበበኞችና ከአስተዋዮች ሰውረ ለህፃናት ስለገለጥክላቸው አመሰግነሃለሁ አሁን አባት ሆይ ፈቃድህ በፊትህ ሆነዋልና አለ በጣም ደስተኛ ነው ጌታ ኢየሱስ ደስተኛ ነበር መጥተው ሲነግሩት በጣም ደስ አለው ስማቸው በሕይወት መዝገብ ስለተጻፈ ይህንን የተሰወረ ሚስጥር ለህፃናቶች ላልተማሩ ስለገለጠው አባቱ ባደረገው ነገር ደስ ብሎት እሱም ስጋ ለብሶ በመምጣቱ በሆነው ነገር ደስ ብሎት ወርዚት ይገባል የሚያስፈልግ ነገር እንኳን ሆነ ብሎ ደስ ብሎት አመሰገን ሀሴት አደረገ ብሎ ነው የሚናገረው ያው የህመም ሰው የደዌ ሰው ደም ግባት የሌለው ሰው ብሎ የጠራው ነቢይ ኢሳያስ 53 ላይ ከነፍሱ ድካም ብርሃን ያያል ይልና ደስም ይለዋል እዛው ምዕራፍ ላይ ነው የህማም ሰው በተባለበት የትንቢት ምዕራፍ ደስ ይለዋል ይላል ጌታ ደስተኛ ነው ጌታ ኢየሱስ በጣም ደስተኛ ነው ሁሉ ጊዜ መስቀል እያየን በአንድ በግማሽ እውቀቱ ነው እንጂ ያለ ነው ወገኖች በመስቀል ላይ ነፍሱን እስኪሰጥ የወደዳችሁ አዳኛችሁ ኢየሱስ ክርስቶስ ጌታችን ደስተኛ ነው በጣም ደስተኛ ነው በግድ ነፍሱን ከሱ ጎጉሮሮ አላወጡበትም ጴጥሮስ ደንግጠው ሲደናበሩ እነሱን ተዋቸው ማን ኢየሱስን ሲሉት እኔ ነኝ ብሎ በደስታ እጁን የሰጠ ጌታ ነው ነፍሱን ስለ በጎቹ የሰጠ የሚወድ እረኛ እሱ ነው ግን በደስታ ነው ያደረገው ሙያተኛው ነው ሳይወድ የሚሰራውን የሚሰራው ይህ ግን እውነተኛ እረኛ ነው ይህ ግን መልካም እረኛ ነው በደስታ በደስታ ነው ያለው እግዚአብሔር የተመሰገነ ደስተኛ ነው በጣም በጣም ደስተኛ ነው አባታችን ደስተኛ ነው መድኃኒታችን ደስተኛ ነው መንፈስ ቅዱስ ውስጥ እንደው እኮ መዝሙር አለ መዝሙር አለ እኮ ደስ የሚል የኢየሱስ መንፈስ ወደ ላይ ከፍ አደረገኝ ኃጢአቴ ተሰርዞልኛል ሃሌሉያ ክብር ለስሙ እግዚአብሔር ይመስገን ኃጢአቴ ተሽሮልኛል ይላል ክብር ለስሙ መንፈስ ቅዱስ ደስተኛ ነው ደስተኛም ተረጋጉ መንፈስ ቅዱስ ደስተኛ ነው እግዚአብሔር አእምሯችንን በእውነት ያድስልን መሲሁ ላይ የፈሰሰው ቅድም ቅባት ብለን መሲሁ ላይ የፈሰሰው የእግዚአብሔር መንፈስ ሲገልጸው ኢሳያስ 6ል1 ቁጥር 1 እስከ3 ድረስ የጌታ የእግዚአብሔር መንፈስ በእኔ ላይ ነው ለድዎች የምሥራችን እሰብክ ዘንድ እግዚአብሔር ቀብቶኛልና ልባቸው የተሰበረውን እጠግን ዘንድ ለተማረኩትም ነፃነትን ለታሰሩትም መፈታትን እናገር ዘንድ ልኮኛል የተወደደችውን የእግዚአብሔርን አመት አምላካችንም የሚበቀልበትን ቀን እናገር ዘንድ የሚያለቅሱትንም ሁሉ አጽናና ዘንድ እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ አሁን ይሁን ለጽዮን አልቃሾች አድርግላቸው ዘንድ ምንድ ያደርግላቸው በአመድ ፈንታ አክሊልን በለቅሶ ፈንታ የደስታን ዘይት በሀዘን መንፈስ ፈንታ የምስጋናን መጎናጸፋ ሰጣቸው ዘንድ ልኮኛል ይላል መሲሁ እና ይህንን ለማድረግ ግን የተሰጠው ቅባት ነው ይህን ለማድረግ የተሰጠው መንፈስ ነው ይሄ መንፈስ እንዲህ መሲሁን መሲሁን እንደዚህ አደረገው ኦ የተሰጠነ እግዚአብሔር መንፈስ ደስተኛ ነው ደስተኛ ነው በስደት መካከል ያለውን ደስታ አስቡት ሐዋር 10 ምዕራፍ 13 ቁጥር 52 ላይ በደቀ መዛሙርቱም ደስታና መንፈስ ቅዱስ ሞላባቸው ይላል ተገርፋው ሲወጡ ተሰደው ከአንድ ከተማ ሲባረሩ ደስታና መንፈስ ቅዱስ ሞላባቸው ይላል ሐዋር 10 መንፈስ ቅዱስ ደስተኛ ነው ደስተኛ ነው በስደት መካከል ደስ የሚል መንፈስ አይለወጥም በአስቸጋሪ ጎዳና ስንሄድ ከእኛ ጋር ያለው የእግዚአብሔር መንፈስ በእኛ ውስጥ ያለው የእግዚአብሔር መንፈስ በውስጣችን ደስተኛ ነው ተነሳና ዘምር ይላል በሌሊት በሌሊት አመስገን ይላል በሰልፍ በውጊያ መካከል ምረቱ ለዘላለም ነውና ቸር ነውና ይላል መንፈስ በውስጥ ደስተኛ ነው ደስተኛ ነው ለዚህ ነው መንፈስ ቅዱስ በክርስቲያን ህይወት ውስጥ ከሚያፈራቸው ፍሬዎች ውስጥ ገላትያ ምዕራፍ አምስት ላይ አንዱ ፍሬ ደስታ ነው አንዱ ፍሬ ደስታ ነው የእግዚአብሔር መንፈስ በጣም ደስተኛ ነው ስራው በእኛ ህይወት ውስጥ ደስታ ነው የእግዚአብሔር መንግስት እንኳ የደስታ መንግስት እንደሆነች መግለጫውን ያገኘ ነው የእግዚአብሔር መንግስት መግለጫ የሆነው ቅዱስ መንፈሱ ነው ሮሜ ምዕራፍ 14 ቁጥር 17 የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ ናት እንጂ መብልና መጠጥ አይደለችምና ብሎ ይናገራል የእግዚአብሔር መንግስት በመንፈስ ቅዱስ የሆነ ደስታ እንደሆነ በእግዚአብሔር መንፈስ ቅዱስ ነው የምናውቀው ወገኖች ወይም በስላሴ ዘንድ የደስታ ባህሪ እንደሆነ አይተናል አብ በደስታ ልጁን እንደሰጠን ወልድም ደግሞ በደስታ ወደ መስቀል እንደተጓዘልን መንፈስ ቅዱስም የደስታውን ዜና እንዳበሰረልን በልባችን ሐሴት የምናደርግበት ጸጋ እንደሰጠን ይህን እናውቃለን። አምላካችን እግዚአብሔር ደስተኛ ደስተኛ ነው አባ ብትሉ ጌታ ኢየሱስ ሆይ ብላችሁ ብትጮሁ መንፈስ ቅዱስ ብላችሁ ብትጠሩት የደስታውን ምንጭ ነው የምትጠሩት ደስተኛ ነው ደስተኛ ነው የእግዚአብሔር አምላካችን ስም ብሎ እንዴት ነው እነዚህ ሰዎች ላለኝ እነዚህ የካተኮምፑን ሰማታ መጽሐፋን ካነበባችሁ ለአውሬ ይሰጧቸዋል ብዙ ክርስቲያኖችን አንድ ላይ አጅብ አድርገው ብዙ ስታዲዮም ውስጥ ቁጭ አረጓቸውና ከዚህ በኩል አንበሳ ነብር ምናምን ያለበትን አውሬ ያለበትን በር ይከፍታሉ አውሬዎቹ ቀጥታ መጥቶ እንዲገነጣጥሏቸው እነሱ እያያዙና እጅ ለእጅ እነዚህ አማኞቹ እያያዙና ለወደደን ከኃጢአታችን በደሞ ላጠበን ለአባታችን መንግስትና ህዝብ ካህናት ላደረገን ለእርሱ ከዘላለም እስከ ዘላለም ክብር ይሁን ከራይ ምራፍ አንድ ላይ ዜማ አውጥተውለት በዜማ እየዘመሩ ነው እነዛ የሚመጡባቸው የሚበሏቸው እንዴት ነው በዚህ መካከል የሚዘመረው እንዴት ነው በዚህ መካከል አቅም የሚገኘው ወገኖች ሆይ የምናመልከው አምላክ በውጭ ከሚታየው ሁኔታ በላይ ነው የምናመልከው አምላክ ከሚከበን ነገር ዙሪያችንን ከሚዞረን ፈተናና ቻሌንጅ በላይ ነው የእግዚአብሔር ደስታ ኃይላችን ነው የእግዚአብሔር ደስታ ጥንካሪያችን ነው የእግዚአብሔር ደስታ መተማመኛችን ነው የእግዚአብሔር ደስታ ከለላችን ነው የእግዚአብሔር ስም የተባረከው አምላካችሁ እግዚአብሔር ደስተኛ ምን እናድርግ ብዬ ዛሬ ጠዋት ይህንን በማዘጋጅበት ጊዜ ምን እናድርግ ብዬ ስል እሱ ደስተኛ እንደሆነ ሁሉ ጊዜ ከሀሳባቸው አይጥፋ በቃ እግዚአብሔር ደስተኛ ነው ከፍቶቹ ሊሆን ይችላል እናንተ ከፍቶ ሊሆን ይችላል የሆነ ነገር መጥቶ ሊሆን ይችላል ግን ይሄንን ይሄንን ያዙ አምላካችሁ እግዚአብሔር ደስተኛ እንደሆነ እናስተውል እንደ ሙሽራ ልክ እንደ ሙሽራ ከዚህ እንዳታሳንሱት ማርቆስ ሁለት ላይ ጌታ ኢየሱስን መጥቶ የዮሐንስ ደቀ መዛሙርትና ካህናት አለቆች መተው ጠየቁት መምህር ሆይ የዮሐንስ ደቀ መዛሙርት ይጾማሉ እስኪጠወልጉ ድረስ ሰው እስከሚያያቸው ድረስ የአንተዎቹ ደግሞ በሊታዎች ናቸው ይጠጣሉ ይደሰታሉ ብለው ካሰሷል አይጾም በፍጹም የአንተዎቹ አንተ ቸርች ሰዎች አይጾም ጌታ ምን እርሱ ግን ኢየሱስም አላቸው ሙሽራው ከእነርሱ ጋር ሳለ ሚዜዎች ሊጦሙ ይችላሉን አላቸው እና ራሱን የሚያየው እንደ ሙሽራ ነው ራሱን የሚያየው እንደ ሙሽራ ነው ወገኖች ይሄ ትልቅ ምስጢር አለው ጌታ አምላካችሁ እግዚአብሔር በፕሮግራሙ መሰረት ሁሉ ነገር ይከናወናል የመስቀሉ መንገድ አለ ወንጌሉ ስብከት አለ ሁሉ ነገር በየቻሌንጁ በየነገሩ የተደረገ ነው ያለው የእግዚአብሔር መንግስት ግን የእግዚአብሔር ስራ ግን ወገኖች ሆይ ለሙሽራ እንደሚዘጋጅ ድግስ ሙሽራው ወደ ተዘጋጀለት የሰርግ አዳራሽ እንደሚገባ ጌታ በደስታ ነው ያለው ከሙሽራ ይልቅ ደምቆ ያለ አምላክና አባት ነው ያላችሁ እሱ ኮሮና በመጣ ቁጥር የሆነ ነገር በተገለጠ ቁጥር እየተደናገጠ እየተደናገጠ እንደደነበረ በቅሎ አይደለም ባንተ ላይ ያለው ጌታ ያለው ወገኖች ሆይ ተረጋግቶ በዙፋን ላይ ያለው እሱ በደስታ ነው ያለው የሚሠራውን ያውቃል ነገር ሁሉ አቅጣጫውን ይዞ በእግዚአብሔር ፈቃድ እየተከናወነ ነው ያለው ወገኖች ይ በጽድቅ የሚጸናው በጽድቅ ይጸናል በመፅ የሚጸናው ይጸናል እግዚአብሔር ግን በተቀደሰ ዙፋኑ ላይ በደስታ ነው ያለው መንግስቱ ሁሉም ትገዛለች እግዚአብሔር ስንብሮሆን እሱን እንደ ሙሽራ ደስተኛ እንደሆነ ማስተዋል ያለብን ደግሞ የእርሱን ደስታ መፈለግ አለብን የእሱን ደስታ መፈለግ አለብን እንደ ሚዜ ቅድም እሱን ሙሽራ ካደረግን እኛን ሚዜ ነው ማድረግ ያለብን ዮሐንስ ወንጌል ምራፍ ሁለት ቁጥር 26 እስከ 31 ድረስ ዮሐንስ መጥሙቁን መተው ጠየቁት ያ ያ አንተ ያጠመከው አው እዛ ጋር እዛ በዮርዳኖስ ወንዝ አንተ ያጠመከው እሱ ብዙ ሰዎች እየሰበሰበ ነው ብለው አመጡ ነው ወሬ ያወሩልን ባቀው ችግር የሚፈጠረው እሱ ግን ያቀዋል ምን አለው እሱ ሊልቅ እኔ ለአንስ ይገባል እሱ ሙሽራ ነው ሙሽራይቱ የሱ ነች ቤተ ክርስቲያን ነች ህዝቡ የሱ ነው አገልግሎቱ የሱ ነው እሱ ሙሽራው ነው እኔ ሚዜ ነኝ ሚዜው ደግሞ ደስታው የሙሽራው ደስታ ነው አልና ልክ ልኩን ቁጭ አርገ ራሳችንን እንደ እውነተኛ ሚዜዎች ለማድረግ እግዚአብሔር ይርዳል ጃስቲን በቃ እንደ ሚዜ በጌታ ደስታ ደስ እንዲለን እሱ ደስተኛ መሆኑን አውቀን እኛም እሳይ እሳይ መተንኛም ይዤ የመጣሁ ደግሞ ልጨምርልህ ነው እንድንል ምንም ጎሎት እኳ አደለም ግን ልጨምርልህ ነው ልጨምርልህ ነው ማለዳ ተነስተን ቢሆን ቀትር ቢሆን በጉባኤ ቢሆን ለሱ ደስ እንዲለው ይህን የመጨረሻ ነው ልቤን ተናገር በእግዚአብሔር ምህረት እንታመን መዝሙር 47 ላይ የፈረስን ኃይል አይወድም ይላል አንድ ብርቱ ነው ያለው እግዚአብሔር ብቻ ነው ሌላ ፈረስ ታንክ ምናምን ነገር አደርድር የፈረስን ኃይል እግዚአብሔር አይወድም በሰው ጡንቻ ጭን አይደሰትም እግዚአብሔር በሚፈሩት በምህረቱ በሚታመኑት ደስ ይለዋል እግዚአብሔር ደስ ይሏል ማለዳ ተነስቶ ምድርን ሲያያት ሲጎበኛት ማለዳ ተነስቶ ምድርን ሲያያትና ሲጎበኛት እንዲህ ብሎ ሲያያት ከክብር ዙፋኑ ላይ እነዚህ በእግዚአብሔር ምህረት ታምነው ስለ ምህረትህ ብቻ ከምህረትህ የተነሳ በምህረትህ እያሉ የሚወጡ የሚገቡትን በሱ የሚደገፉትን እንዲህ ብለው የሚቆጥሩት ነገር የሌላቸውን የእኔ የሆነ ነገር የለም የሚሉትን እነዚህ በምህረቱ የሚታመኑትን በምህረቱ የሚደገፉትን አይቶ እግዚአብሔር ደስ ይለዋል እግዚአብሔር በመረቱ እንድንታምን ይርዳል ምንም ሌላ ምን ቆጥረው ነገር እስከማይቀርልን ድረስ ምረቱ ብቻ እግዚአብሔር ደስተኛ አምላክ በጣም ደስተኛ አምላክ ነው ዘውል ቁምራፍ ላይ እግዚአብሔር የአሮንን ልጆች አሮንንም ልጆቹንም በሙሴ ተናገራቸው የእስራኤልን ልጆች ህዝቤን ስትባርኩ ህዝቤን ስትባርኳቸው እንዲህ በሏቸው እግዚአብሔር ይባርክህ ይጠብቅህም ህዝቡ ምን ይላል አሜን ይላል ከዛ እግዚአብሔር ፊቱን ያብራልህ ህዝቡ ምን ይላል አሜን ይራራልህም እግዚአብሔር ፊቱን ወደ አንተ ያንሳ ሰላምንም የስጥህ በሏቸው እንዲህ ስትሉ ስሜን በእስራኤል ልጆች ላይ ያደርጋሉ እኔም እባርካቸዋል ምንድን የሚላቸው ያለው እግዚአብሔር ፊቱን ያብራልህ በሏቸው እግዚአብሔር ወደ ወዳንተ ያንሳ በሏቸው ምን ማለት ነው የእግዚአብሔር ፊት ወደ ህዝቡ መለስ ሲል የእግዚአብሔር ፊት በህዝቡ ላይ ሲነሳ የእግዚአብሔር ፊት ወደ ህዝቡ ሲያበራ ይሄ ደስታ የሞላው ፊት መዝሙር 16 ቁጥር 11 ይሄ ፍስሃ የሞላበት የእግዚአብሔር ካውንተነንስ የእግዚአብሔር መገኘቱ አብሮነቱ የእግዚአብሔር ፕሬዘንስ የእግዚአብሔር ፊቱ ደስታ የሞላበት ሀሴት የሞላበቱ ፍስሃ የሞላበቱ ፊት በህዝቡ ላይ ሲያበራ ጨለማ ይወጣል አጋንንት አይቆምም የሚዋጋህ ነገር አይኖርም የዘር የአያት የቅድመ አያት ተብሎ የሚጎተት ነገር አይኖርም የእግዚአብሔር ፊት በአንተ ላይ ሲያበራ የደስታ ፊቱ ያበራልሃል ልክ ጠዋት አይ ስትወጣ ጨለማ ከም ገጽ ተገፎ እንደሚነቀል ከህይወትህ ከቤትህ ነቅሎ ያወጠዋል የእግዚአብሔር ፊት ባንተ ላይ ሲያበራ የእግዚአብሔር ፊት ባንተ ላይ ሲወጣ ህዝቤን ባርኳቸው አለ ህዝቤን መርቋቸው በሕዝቤ ላይ እንዲብላችሁ ተናገሩ አለ እግዚአብሔር ፊቱን ያብራልህ ይራራልህ እግዚአብሔር ፊትን ወደአንተ የአንሳ ሰላምን ይስጥህ በሏቸዋል